ካሳ ይባላለሁ የመጣሁት ከትግራይ ክልል ነው ከዚህ በመከታል ያው ለኔ ብዙ ነው የሆነልኝ ከብዙ ያው ምሽለውን ያክል እግዚአብሔር ያቀዋል ግን እግዚአብሔር ፍት ደሞ እኔ ባዘው የተፈወስኩት እዚህ ሲመሰክሩ የነበሩ ሰዎችን በማየት ነው ይሄን ቻናል የዛሬ ሁለተኛ አመቱ ነው ማየት የጀመርኩት እዚህ መጥቻ አይደለም የተፈወስኩት እዛ ትግራይ ክልል ሆኜ ነው የተፈወስኩት እኔ ልክ ተመረቀ 2006 ላይ ሆስፒታል ነበር የተመደብኩት ከዛ በኋላ 6 ወር እንደሰራሁ ያው ሰው እንደሚያደርገው ያቅመን አንድ ትንሽ ቴሌቪዥን አንድ አልጋ ፍራሽ ምናምን ገዛሁ በደሞዜ ደስ ብሎኝ ራሴን ችዬ የኖርኩ ያለው በኋላ ምን እንደሆንኩ አላቅም ቀስ ያረኩኝ ቴሌቪዥኑን ተሸክሜ ገበያ ላይ ሸጥኩኝ ስወስደው ያከራያችኝ ሰውዬ ሰይትዮ ወዴት ነው የምትወስደው ስትለኝ ያው እንግዲህ ልሸጠው ስል አፍራለሁ እንግዲህ ሐኪም ነኝ ሆስፒታል ነው የምሰራው አይ ላሰራው ነው ተበላሽቶ ነው ብዬ በዛው ቀረ ምን ነው ስትለኝ አይ ከጥቅም ውጭ ነው አሉኝ አይመለስም አሉኝ እዛው ትቼው መጣው አልኩኝ ከዛ ቀጥዬ ደሞዜ ለአንድ ቀን ነው ማረጋት 5000 ይቀበላለሁ ባንክ ትወጣለች እቤት አልገባ እዛው ተጠናቃ ባዶ እጄ እጅ ወደ ላይ አርጌ ነው ቤት የምገባው ከዛ ደሞ አልጋዬን ሸጥኩት መጨረሻው ሞባይልም እንደዚህ 500 የገዛሁት ሞባይል በ50 ብር በ100 ብር እየሸጥኩ በጣም ተሳቀየ መጨረሻው ስራው ያስጠላኝ ሄደ በጣም ስራው ያስጠላኛል 30 ደቂቃ ቆጭ ካልኩኝ እዚህ ጋር ሰው ተሰልፎ ፔሸንት ጥየው ነው የሚወጣ ከዛ አለቃ ጋር ጣላለው ሐላፊዎች ጋር ጣላለው እንደዚህ ያርኩ ብዙ አመታትን ተሳቀየ ዝምብ በዱቤ ነው በቃ ምን ሆነ ደሞዝ ይቀበላል አጥፋለሁ ደሞዝ ከመቀበል በብድር ነው ከዛኛ ሞተበስተኝ ከዛኛ ይገርማ እንዴ ደሞዝተኛ ነው የኔ አልብር ያገኛ ሐኪም ምንድነው ምን ያረጋው ይለኛል እኔም ለራሴ አላቀውም ነው ማለት ማደርገውን አላቀውም መጨረሻ ከጊዜ በኋላ ሁሉም ነገር ሽጫለው ጎረቤቴ ጋር ቴሌቪዥን ማየት ጀመርኩኝና አንድ የኔ ባልደረባ አለ ቲቪ አለ ወንድ ላጤ ነው እኔ ቤት ትቼ እሱ ጋር ሄጄ እንደዚህ እየፈለኩኝ ይሄን ቻናል አየሁት ጉንበት 2012 ላይ ማለት ነው ይሄን ቻናል ካየው በኋላ ልክ እዚህ ጋር ታስተውሱም ልትኖር ይችላልላችሁ ሁለት ሰዎች ናቸው መንስኤ የሆኑ እዚህ ጋር ሲመሰክሩ ለኔ ህይወት ማለት ነው አንደኛው 17 አመት ነው ያው ጠንቋይ ውስጥ በአምልኮ በሰይጣን አምልኮ ውስጥ የነበርኩ ያለች መጨረሻው ልጅ ወልዳ ልጇ ልትነጠቅ ያን ወር ነው ሁለት ወር ጻን ይዛ መጣ እሱ እግዚአብሔር ሰው ጸልየላት ልጁም ኮመዱ ነው እሷም እንዴት ወደ ጠንቋይ ቤት እንደገባ 17 አመት ሙሉ ምን አይነት ሰው ዘንድ ላይ ሲሰራው የነበረ ክፋት ምናምን ስትመሰክር እሱን አየው ሁለተኛው ደግሞ የመንግስራተኛ ነኝ 20 ሺህ ብር በወር አገኛለሁ ግን ዜሮ ነኝ ምናምን ብሎ የመሰከረ ከጎንደር በ እንትን ምንድነው ወጭ ላይ ተሰርቶ ሱዳን ላይ መዳን ተሰርቶበት ምናምን ቤተሰቡ ነው ለዛው ማጎቱ ምናምን ነው የሰራበት እንደዛ እነዛ መሰከሮችን ሳይ በቃ ሱሶኛ ሆንኩኝ ማለት ነው የቲቪን ሱሶኛ ሆንኩኝ ከዛ ባለ ቲቪው ግን ይቆጣኛል ምንድነው እዚህ የሚለው አጥፋ ምናምን ይለኛል እሱ ከተኛ በኋላ ከ6 ሰዓት በኋላ ከፍቼ ነው ማየው መጀመሪያ አንድ ወር ሙሉ ካየሁ በኋላ የሆነ ቀን እሁድ ለት ነው ቀጣ የሚጸልይበት ጊዜ ነበርና ተንበርክኬ እሱ ጋር መጸለይ ጀመርኩኝ ውሃ አስቆምጥ ይላል ውሃ ሃይላንድ ትንሽ ገዝቼ ቴሌቪዥን አስራርጌ መጸለይ ጀመርኩኝ ከዛ በኋላ በቃ መንፈሴ ተወሰነ እየተለወጠ ማለት ከሳምንት በኋላ ደግሞ ቀጣ አንድ ራሱ ባገኛቸው ሰዎች ይጸልይ ነበርና እከሌ የምትባል እዚህ ቦታ አርቅ ያለው እንደዚህ ያለ ችግር ምናምን ብሎ ከሚገርማችሁ ልጅ ነበረ ምስት ነበረ ምስቴን ፈትቼ ልጅም ትቼ ምክንያት በምን በቃ እኔ አልሆንሽም አልኳት እኔ ባዶ እጄውኝ በምን ላስተዳድር በቃ አንቺን ሁሌ በእኔ ታለቅሳለች ወር ደሞዝ በወጣ ቁጥር እጠፋባታለሁ ልክ ከሶስት ቀን በኋላ ካጠፋ በኋላ ባዶ እጄ ነው የምመጣ እሷ ጋር ከዛ ታለቅሳለች ያ ነገር እኔ በጣም እኔ ችግሬ ብቻዬን መቻል አለብኝ በቃ አንቺ ልጅን ይዘ እግዚአብሔር ልጅን አሳድግልኝ እግዚአብሔር ባለው ቀን ደግሞ እኔ እክስሻለሁ እዚህ ባል አንቺ ጋር መኖሩ ትርጉም የለውም ብዬ ራሴን የቀጣሁ ማለት በቃ ራሴ ተው እንዲያም ሌላ ሰው አገባች ከዛ በኋላ ጥሩ ሰው ደስ ብሎኝ ማለት ነው ጥሩ ሰው ለምን ጥሩ ሰው ስላገባች እኔ ጥሩ ሰው አይደለሁም መጨረሻው ስራው ተውኩት 2012 ነሐሴ ላይ ስራ ለቀቄ እናቴ ጋር ቁጭ አልኩኝ ህክምናውን ትቼ 5000 ደሞዜን ትቼ ቁጭ አልኩኝ አንድ ወር ሙሉ ምን ታረግ መጣ ስትል እናቴ አላቅም ወልደሽኛል ያው እንደወለድሽ የፈለግሽ አርግ ሷም ታለቅሳለች
ቀጥዬ እንደገና ቲቪን ነው ማየው ከታተለው ከዛ በኋላ በቃ ከዛ በፊት ግን ብቻዬ ነበር ማወራው በየስፋቱ ዝም ብዬ አንድ እንግሊዝኛ ነው አንዴ ዓለም በእጄት መስለኛለህ ጫት ሁሉ ቀማለሁ ከዛ በኋላ ዓለም በእጄ ነው የምትመስለኝና ምንም ግን ባዶ ነው መጨረሻው እግዚአብሔር ሰው በቀጥታ ስርጭት የሆነ ጊዜ እኔን አገኘኝና ከለይ መጥባን እንደዚህ እንደዚህ ይሆን እንደዚህ ይሆን ከእግዚአብሔር ከዚህ በኋላ እናል የተሻለ ስራ ታገኛለህ እንደዚህ እንደዚህ ብሎ ከጸለየልኝ በኋላ ልክ በወሩ እና 2013 ታህሳስ ላይ ከዛ የነበረችው ትንሽ ስራም ትቼ የነበርኩ ሰውዬ የአንድ ወረዳ አስተዳዳሪ ሆኜ ተሾምኩኝ። እውነት ነው የምላችሁ እግዚአብሔር ምስክሬ ነው 7 አመት ነው የሰራሁት በሆስፒታል ከሆስፒታል ለሞትቼ ወደ ጤና ጣቢያ ቀይሩኝ አልኳቸው ችግር የነበረብኝ ጊዜ አስቡት ከትልቅ የሆነ መንግስራት ያትኖራላችሁ እዚህ ደረጃ ወዴት ወዴት እንደምትፈልጉ ከሆስፒታል ጤና ጣቢያ ለምን በቃ ምን ይሆንኩ ነው እስቲ እዚህ ጋር የሆነ መንፈስ ይኖራል ልቀይር ቦታ ብዬ ወደ ጤና ጣቢያ እዛም ባሰብኝ ከዛ ከ5000 ወጥቼ ታህሳስ ላይ በ12000 ብር የወረዳ አስተዳዳሪ ሆንኩኝ 7 አመት ስሰራ 7 ብር አካውንቴ ላይ አለችም ደፍተራው አለች እንዴ ተቀናጣ አስጣለች ሲይዛ ትራሳ አጣጥፊ ነው ምንም ስለሌላ ባንክ ቤት ሲሄድ የገለጡ ባንክ በመከራ ነው የሚያዩት ስንት እንዳለ ይቀር 25 ብር ራሱ በግድ ነው እነሱ የሚያስቀሯት ደሞዜ ሳወጣ ከራከራሉ 25 ብር ለምን አሰጡኝም እንዴ ደፍተሪ ዘጋባሃል ለምንድን ነው የምታወጣው አንዴ ማልዋሻች አንዴ ማለት ነው 5000 ብር አጥፍቼ ጧት ወደ ስራ ሊሄድ 20 ብር አጣሁና ሀብር ለሰው ለብድር ለመጠየቅ በጣም እንትን አለኝ ከበደኝና በዘላይ መንግስት አራተኛ ሐኪም ተብየ እንዴት ላርክ ባንክ ቤት ሄድኩና ለአንዱ ጠጋብየ ወንድሜ እዚህ ጋር ኮ ሞባይልና ብር የዘረፉ ሊዎችና አሁን ስራ ልገባ ለታክሲ አጣው 25 ብር አለች በቃ 20 ብር አሰጠኝና ያው ደሞዝም ቀጣይ ወር ስለምገባ ችግር የለውም ማልኩት እንዳይከለክለኝ ነው ከዛሱ እሷን ከማጣ ብሎ ከኩይሳ 20 ብር ሰጠኝና ስራ ገባሁ ይሄን ሁሉ መከራ ሳልፌ ከዛ በኋላ ያው ህዳር ላይ እዛ ቦታ ሆንኩኝ በሰባት አመት ያለስኩትን በስድስት ወር ውስጥ ነው ያገለገልኩት በስድስት ወር ውስጥ እኔ አላቅም ነው ማለት ነው 120 ሺህ ብር ባንክ ቤት ለመሰብሰብ ቻልኩኝ ደሞዜ እስቲ ለጌታ ከፍ ያለ የህይወት ምስክር ነው እግዚአብሔር አምላክ ከገባበት ነገር አውጥቶ ሱሱን ሰብሮ ያንን ምስጊን ሰው እንደገና አንስቶ የሚገርም ነው እስቲ እንደገና ለእግዚአብሔር ክብር አጨብጭቡ ከዚህ በላይ እግዚአብሔር ይችላል ጌታ ማንንም አይነቅም ሁሉም የርሱ ልጆች ናቸው እስቲ አጨብጭቡ እንደገና ለዛውም እኮ በአካል አለ በቀጥታ ስርጭት እግዚአብሔር ሊያገኝሽ ከፈለገ የትም ያገኝሻል እስኪ አንድ ሰው አሜን ይበላ የሚገርም ነው እስቲ እንደገና አጨብጭቡ ለእግዚአብሔር ክብር ከዛ በኋላ አጋጣሚ ግን አንድ ነገር የረሳሁት ትልቅ ነገር አንድ ሰው ልክ ያለው ከትግራይ እዚህ እንዲፈወስ ማለት ነው በድመት ነው የተደገመበት ከዛ ድመቱ ለሁለት ተቆርጦ አንዱ እሱ ቤት ተቀበረ አንዱ እህቱ ቤት ሁለቱም ታመሙ ሁለቱም ያው ሰውየው አይኑ ተሰወረ እሷ አትንቀሳቀስ እና እኔ ቻናሉን ከሱ በፊት ያየሁ ነበር ከዛ ያየሁ ነበርና እሱ ቻናል ወስጄ ጫንኩለት እሱ አይ ምሽቱ ታያለች ከዛ በጣም ተገረሙን የት ነው ደብረ ዘይት ነው እንደዚህ በቃ አብረን ሄዳለን ብለን ተቀጣጥረን እኔ ብር አጣሁ እዚህ መመጣበት ግን ህክምና እየሰራሁ ነው ብር ሳጣ እነሱ ወደዚህ ሊመጡ ሲሉ ደብዳቤ ጽፌ ፎቶ አድርጌ ይድረስ ለነብይ ለእግዚአብሔር ሰው ደረሰ ላቀው እኔ እንዲህ ችግራብል እንዲህ ያለብኝ ብዬ ይሄን አድርስልኝ ብየው ሰውየው ከሚገርማችሁ በእኔ ምክንያት ነው እዚህ የመጣው አይ ይሄማ ይያል ሄድም መንገድ ላይ በዛን ሰዓት ትንሽ ፍተሻ ምናምን ነበር ያው ዝብሉ ከፖለቲካ ታዘ ይሄን ቢያነቡ ምንድነው ያመጣው ምን የሆነ መረጃ ነው ምናምን ብሎ ያስሩኛል አልወስድም ብሎ እንብ ያለኝ ተው በቃ እግዚአብሔር ያለበት ይደርሳል ብዬ ደብዳቤ ያያት ቁጭ አልኩ አንድ አመት አርጋለች አለች ቤት ማለት ነው ከዛ በኋላ ግን እግዚአብሔር ምን ይላል አንተ በምትፈልገው ሳይሆን እሱ በሚፈልግ ጊዜ ያገኛል ሲል ሁሌ ሰማዋለውና እሱን ቃል ይዤ እኔ አቅም አጥቼ መሄድ ቢያቅተኝም የሆነ ቀን በራሱ ጊዜ ሲፈልገኝ ይወስደኛል ብዬ ከስድስት ወር በኋላ እኔ ሳላስቦ መንግስት ወደ አዲስ አበባ መጣኝ ሰኔ 21 ላይ ከትግራይ ማለት ነው። አሁን ከዛ በኋላ ሰኔ 1 አመጣ እንዴ እግዚአብሔር ይመስገን ስንት አመት ስመኘው የነበርኩ አሁን በአካል ሄጄ ማግኘት አለብኝ ብዬ ደወልኩኝ ስልክ ቁጥር ነበረኝ ቲቪ ውስጥ ደወልኩኝ ደብረ ዘይት ቢሾፍቱ ዚዚ ቦታ ብለና አሉኝ አሁን ነሐሴ ላይ ማለት ነው ልክ
ለመጣ ያሰብኩ ያለ ደሞ አካውንት ሎክ ሆነ የትግራይ አካውንት ተብሎ ሎክ ሆነና 50 ብር ነበረችን ኪሴ ሂጄ ላወጣሰል ባንክ ማውጣት አትችልም አሉኝ ለምን እንግዲህ ያው መንግስት ነው ያዘዘን የጠየቅ ምናምን ሂጄ ስጠይቅ የበላይ አካል አይ የሁሉም ነው የተዘጋ አሉኝ 50 ብር ነች አዲስ አበባ ነኝ ሰው የለኝም ዘመድ የለኝም ጨነቀኝ ስጨንቀኝ 500 ብር ሰጠኝ አልኩ አንድ ጓደኛዬ ነበረው ኪሴ ላይ እዚህ የሮጥኩ የመጣሁ እዚህ መጽሐፍ ገዛሁ አጻፍኩኝ እዚህ ጋ ቆምኩኝ እንደዚህ ጸለየልኝ ግንባሬን ነካኝ በሶስተኛ ቃል ከባንክ ቤት ደውሎ ባንክ ቤት የተዘጋው ተከፍቶላል መተ ብር ናውጣ ብሎ ክብር ለጌታ ለኢየሱስ ይሁን እስጆቻችሁን አንሱ እየገባችሁ ነው ግን እግዚአብሔር አምላክ ማንንም አይነቅም እኛ ፖለቲካ ውስጥ የለንበትም እኛ ሰማ ያለውን እግዚአብሔርን እናመልካለን በነጻነት እጆቻችሁን አንሱ ይሄንን የሚያረጋው የናዝሬቱ ጌታ ኢየሱስ ክርስቶስ ነው ክብር ሁሉ ለርሱ ይሁን ይሄ ሰው የነበረበትን ቦታ እንደነገራችሁ የሚሰራበትን ቦታ እንዴት እግዚአብሔር እንዳከበረው የሚገርም ነው ከዛ እዚህ መጥቶ ደግሞ ካውንቱ ተዘግቶ ነበር ከዛ በኋላ እዚህ ከተጸለየ በኋላ እግዚአብሔር ያያል እስቲ እጆቻችሁን አንሱና እግዚአብሔር ሆይ በሉ አመሰግናለሁ ክብር ሁሉ ላንተ ብቻ ይሁን አንተ ብቻ ንጉስ ነህ ታላቅ ነህ አሜን የሚገርም ነው እግዚአብሔር አምላክ ይወደዋል ይሄን ሰው ከዛ በኋላ አካውንት ተለቀቀልኝ ከመለቀቁ በፊት ግን እዚህ ጋር አጸልየ እንደሄድኩኝ ልክ እዚህ እንደወጣሁ በነገታው 20 ሺህ ብር ገብቶልናል ብሎ ጓደኛዬ ደወለልኝ አዲስ አካውንት አውጥተ ነበር አዲስ አበባ አዲስ አካውንት ያኛው ተዘግቷል አዲስ ደፍተር አውጥተ ነበር ዝም ብዬ በ50 ብር ነው ያወጣው ለማንኛውም የና 20 ሺህ ብር ገብቷል አለ እንዴ ምንድነው ምናምን ስለው እዛ እንደነገርኳችሁ ስራ ጀምሬ ሰራተኛ አልነበርኩም እዛ 3 ወር ሙሉ አልተከፈለን ነበር ደሞዝ ነው የ3 ወር ደሞዝ 20 ሺህ ብር ገብቷል ባንክ ቤት አለኝ ከዚህ ወጥቼ በነገታ ማለት ነው ዋው ዋው ኢየሱስ ክርስቶስን አመስግኑ ጌታ ይባረክ እግዚአብሔር የተመሰገነ ይሁን አሁን ህይወቱ ተቀይሯል ህይወቱ የት ነው አሁን ያለው አሁን እዚህ ነው ያለው አዎ እግዚአብሔር ይባረክ እጆቻችሁን አንሶ በእምነቱ ይሄ ሰው አዲስ ክርስቲያን ነው ገና ይሄንን ሁሉ የሚገርመው ነገር ብዙ አመት ቆይቶ በጌታ ቤት አንድ ተአምር ካላዩ ሰዎች በላይ በቴሌቪዥን አይቶ አገር ለአገር እየተንከራተተ ኢየሱስን በማመኑ ታሪክ የሰራለት ታሪክ የቀየረለት ጌታ የያዘ ሰው ነው እጆቻችሁን አንሶ በጌታ በኢየሱስ ክርስቶስ ስም በሉ እግዚአብሔር አምላክ በሉ ለዘላለም በቤቱ ላይ ያቆመ አሜን ያጽና አሜን አይኖች ይከፈቱ አሜን ጆሮች ይከፈቱ አሜን በኢየሱስ ስም አንተ በሉት የክርስቶስ ነህ አሜን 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 እግዚአብሔር ይባርክ ጌታ ኢየሱስ ክርስቶስ ይባርክ ደስ የሚል ምስክርነት ሰማነው እስቲ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር አገልጋዮች ይመደቡልሃል እዚህ መማር ካለበት እዚህ ትማራለህ ወንድሜ ወይም ደግሞ አቅራቢያ ላይ የዳነች ወንጌላዊት ቤተክርስቲያን ካለ እዛ አካባቢ ተመረህ እንድትጠመቅ እናረጋለን እኛ እንከታተላለን እግዚአብሔር ይባረክ ምትቀጥለው ወይ ደግሞ የጨረ ነገር ትንሽ ነው መቼም እግዚአብሔር ብዙ ነገር ሲያረግልህ ሁሉም ለመግለጽ አንዳንድ ይረሳልና መረሳት የለበትም ግን እንደዛ ሆነ ከሳ እንትን ካለልኝ በኋላ ያው ከሶስት ቀን በኋላ ከአራት ቀን በኋላ ደግሞ አካውንት የተከፈተ በጣም ደስ አለኝ ያሳደገኝ አሁን ሞጆ ያለው ደግሞ ከ21 አመት በኋላ እዚህ መጥቼ በኢንተርኔት አፈላልጌ አገኘሁት እኔ ደረስኩበት ደረጃ ሳይ ደግሞ እሱ በጣም ደስ አለው አሁን እሱ ጋር ነው አረፍ ያለሁት እዛ በኋላ ገስታውስ መግባት አለብኝ እግዚአብሔር ጥሩ ነገር አድርጎልኛል ግን በዛውም ድጋፍም ይሆናል ለቸርች በማለት ገስታውስ ገብቼ በአካል ማግኘት አለብዬ ባለፈው ሳምንት ሮብ ገብቼ ነበር ገብቼ ጸልየልኛል የእግዚአብሔር ሰው ከዛ በኋላ አሞኝ ነበር ገስታውስ ከመፈተም የተወሰነ የሶስት ቀን ህመም ነበር ያመመኝና ጉንፋን ነው የጀመረኝ ከዛ በኋላ ጉንፋን ነው ብዬ ዝም ብዬ ቀሽር ምናምን እየጠጣው ራሽ ሽንት ምናምን እንብ ያለኝ ከዛ በኋላ ገስታውስ መጥቼ ምናምን ጸልየልኝ ከሄድኩ በኋላ ያው ከሽንት ጋር ያወጣ በጣም ተአምር ነው ዶሮ በአካሉ ነው የወጣው የሚገርማችሁ ነገር ፒክቸሩ አለኝ ቪዲዮ አለኝ
ከዛ በኋላ ሁሉም ነገር ሆዴ የሚቆጣ ምንም ነ ሆዱ ውስጥ የሚያም ማለት ዋው ምንድነው መጸደጃ ቤት ነው የወጣው እንትና ከተነሳው በኋላ ሳይሆን የቆረጠው ተጸልዮልክ ሄድክ በኋላ ገስታውስ ገብተ ማየት ፈልጋለሁ እሱን እስቲ ለጌታ ለኢየሱስ ክርስቶስ ክብር አምጡ አልቻልኩም ኦኬ አንድ አራት ሰዎች ይሄ ውስጡ ይሄ ሰው በነገራችን ላይ የተደገመበት ሰው ነው ሉክ አንድ አራት ሰው ከዚህ ውስጥ ማግኘት ከቻልኩ እስቲ ጅም ያሳይ ማየት የሚፈልግ ሰው ማን ነው መጀመሪያ ያየው እኔ ጌቱ ባላ እስኪ ምንድነው ወንድሜ ስምህንና ያየው ነገር ንገረኝ እስቲ ጌቱ ባላለው ከዱከም ነው የመጣው ይሄ የእንቁራሪት ቆዳ ነው የሚመስለው ዋው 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 ነፍስ ያለው ነው የሚመስለው እኔ ራሴ ሳየው ምንድነው አንተ ማን ነው ስምህ ምንድነው የምታየው ስሜ ቀጂላ ባላለው እሺ እዚህ ጋር የምታየኝ የሆነ ነፍስ ያለ ነገር ያ አናቱ ትልቅ የሆነ ነገር ነው ኦፍ ኮርስ just ትልቅ ነገር ነው just የሆነ ስጋ የበዛበት የሆነ ነፍሳት ነገር ነው ራሱን የቻለ ማለት ነው ለጌታ ለኢየሱስ ክርስቶስ ክብር ስጡ ይወላችሁ ፕሊዝ ስሙኝ እዚህ ተጸልዩላችሁ ሚስማር ከውስጣችሁ ወጣ ፎቶ ከውስጣችሁ ወጣ ብዙ ነፍሳት ስንት ሜትር እባብ ይወጣላቸው ሰዎች አሉ ብዙ ነገር ይሄ ደግሞ ሌላ ነው ለጌታ ለኢየሱስ ይሄንን ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ዛሬ በህይወታችሁ ላይ ያለ ማንኛውም ነገር በእግዚአብሔር ልጅ በኢየሱስ ክርስቶስም ተነቅሎ ይወጣል አንድ ሰው አሜን አላለ አሜን ይወላችሁ በጥንቆላው ዓለም ላይ ያሉ ሰዎች የድግምታቸውን የመጨረሻ ጥንካሬ ሲጠቀሙ ሰዎች ሄደው ያገኙአቸው ሰዎች ያስደረጉባቸው ሰዎች ጠንቋዩ እዛ ሲሰራ ሆዳቸው ውስጥ ነፍስ ያለው እንቁራሪት ይጨምራል አንዳንዴ ድፍን እንቁላል ይጨምራሉ አንዳንድ ጊዜ እባብ ይጨምራሉ ዛሬ አንዳንዱ ሰው ሲንቀሳቀስ ይስማኛል ይላል ከዛ በኋላ ከተጸለየለት በኋላ ይወጣል እጆቻችሁን አንሱ አይ ፕሮፌሳይ ዛሬ እናገራለሁ በናዝሬቱ ጌታ በኢየሱስ ክርስቶስም በመታቆትም በማታቆትም መንገድ ስራችሁ ላይ ንግዳችሁ ላይ አካላችሁ ውስጥ ሰውነታችሁ ውስጥ ጠንቋይ በድግም ተጨመረው ነገር እናገራለሁ ለዚህ ወንድም ከሆነለት በላይ በኢየሱስም ላንድ ሰው ይሆንለታል አሜን አንድ ሰው ዛሬ በኢየሱስ ክርስቶስም ይገላገላል አሜን ነፃ ይወጣል አሜን አሜን ኢየሱስ ይባረክ ወንድም ምን ታያለህ ስሜ ደረጀ ይባላል የመጣሁት ከደንካካ ከተማ ነው በርግጥ መንቁራሪት ነው የሚመስለው አናቱ ላይ ግን የእባብ አናት ነው ጭንቅላቱ ማለት ነው ትክክለኛ እባብ ነው አናቱ የምታየኝ ግን ቅርጹ አቀማመጡ መንቁራሪት ነው የሚገርም ነው ለጌታ ለኢየሱስ ክርስቶስ ክብር እንግዲህ እነኚህን ሁሉ ሰዎች ያወጣኋቸው በርግጥ ያዩትን ነገር በራሳቸው እይታ እንዲተረጉሙ ነው እግዚአብሔር አምላክ ይባርካችሁ ተባረኩ አጨብጭቡና ሸኙዋቸው ልጅ ነው እግዚአብሔር ይባርክ አንተ ጌታ ኢየሱስ ይባርክ አሜን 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 አንተ ጌታ ነህ አሜን ያው ወደ ሰሜን ያሉ ሰዎች ገብቷቸው ከመጡ ግን በቃ ከማንም በላይ አንደኛ አማይን ይሄ ሰው እንደዛ ነው የሚሆነው እግዚአብሔር አምላክ ይባርክ ለጌታ ለኢየሱስ ክርስቶስ ስለዚህ ወንድማችን አሜን እግዚአብሔር ተአምራት አሳይቶታል ታሪኩን ሁሉ ቀይሮለታል እግዚአብሔር ይባርክ ከሳ ዘርጉና በጌታ በኢየሱስ ስም በሉ አሜን ዘመን ተቀይሯል አሜን ታሪክ ተቀይሯል አሜን በኢየሱስ ስም አሜን ለዘላለም ነጻነ አሜን ማን ነው እንደም ይስመ ካሳይ ካሳይ እዛ ፊት ለፊት ያለ ካሜራ ያንተ ካሜራ ነው ሚሊዮኖች ያዩሃል በዛኛው ካሜራ ውስጥ እዛ ጋ ሆነ በራስ ቋንቋ ያየኸውን ተአምራት በአጭሩ እግዚአብሔር እንዴት ድንቅ እንዳደረገልህ በራስ ቋንቋ ነገራቸው እሺ ያው መጀመሪያ እግዚአብሔር ናብዚን ዘብጽሐኒ አብዚ አብ ቀድሚ ናይ እግዚአብሔር ሰባት
ኮይነን ክናገርን ከዛብጻኒ ያው ምስጋና ጌታና ኢየሱስ ክርስቶስ ይሆናል ላይብል ካውዝ ገበረ ላይ ግን ያው ብዙ ህዩ ጌር ላይ ግን ያው ህጸረ ቢለ አው ህይወቴ ብዙ ለውጥ መጽዩ ብስራሐው ናይ ሰርሒን ሄረ ዝረኽቦ ደመወዝ ዝረኽቦ እቶት ኣብዚ እተይ ይበሃል እንታይ ከም ዝበልዖ ኣይፈልጥን ነይረ ምስ ናብራይ ምስ ሓዳረይ እውን ተፈላለየ ፀኒሐ ለዛውን ብኣካል ኣይኮነ ብመንፈስ ብዘሎ ናይ እግዚኣብሔር ዝተቐብኡ ሰባት ኣብ ዘለኽዎ ቦታ ኮይኑ ኣነ ክድሕን ገይሩኒ እዩ መድሓን ጥራይ ኮነ ንሰባት እውን ንባዕለይ ኮይነ ንሰባት እውን ክድሕኑ ናብዚ መፂኦም ክፅለየሎም ክፍወሱ ነፃ ክወፁ ንክገብር ሓይሊ ሂውኒ እዩ ፈጣሪ እና ንዚ ሓይሊ እዚ ንዝሃበኒ ፈጣሪ ደሞ ያቕኒየለ እየ ዝብል ካብዚ እንዳሓር ግን ኩለኹም ኣብ ትግራይ ክልል ዘለኹም ይኹኑ ኣብ ሙሉእ ኢትዮጵያ ዘለኹም ብዝተፈላለየ ምክንያት ተኣሲርኩም ዘለኹም ብድግም ድዩ ብመንፈስ ድዩ ብካሊእ ፀላእ ድዩ ዘሎ ኣብዚ ናይ እግዚኣብሄር ገዛ እዚ መፂኢኹም ክትፍወሱ ኢኹም እየ ዝብል ያቐኒየለን ለጌታ ለኢየሱስ ክርስቶስ ክብር ይሁን እግዚአብሔር ይባርክ ተባረክ ወንድማችን ጌታ ኢየሱስ ይባርክ እያጨበጨባችሁ ሸኙ ተባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።